ባሳለፍነው ሳምንት የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በኢትዮጵያ የሰላምና የዲሞክራሲ ግንባታ ለመደገፍ በሚል ኤችአር 6600 የተሰኘ ውሳኔ ሀሳብ አሳልፏል። ይህንንም ተከትሎ የኢትዮጵያ አሜሪካውያን ዜጎች ምክር ቤት ሊቀመንበር ዲያቆን ዮሴፍ ተፈሪ የውሳኔ ሀሳቡ ህወሓት ለማትረፍ የሚፈልጉ ወገኖች ያዘጋጁት ነው ብለዋል። የውሳኔ ሀሳቡ ምንም እንኳን ኢትዮጵያን ለማረጋጋትና በኢትዮጵያ ዲሞክራሲ ለማስፈን የሚል ስያሜ ቢሰጠውም ዋነኛ ዓላማው በኢትዮጵያ ላይ ጫና ለማድረግ መሆኑን ገልጸዋል። የውሳኔ ሀሳቡን የጻፉትና በዋናነት የደገፉት የውጭ ጉዳይ ኮሚቴው ሰብሳቢ ግሪገሪ ሚክሲን ጨምሮ ሌሎች ግለሰቦች ለህወሓት ወገንተኝነታቸውን የሚያሳዩ መሆናቸውን አንስተዋል። የተዘጋጀው ኤችአር 6600 የውሳኔ ሀሳብም ህወሓትን ለመደገፍ የተዘጋጀ ቅድ መሆኑን ጠቁመዋል። ህወሓት አዲስ አበባን ይዞ ኢትዮጵያ ሊቆጣጠር ነው ብለው ከበሮ ይዘው ሲጮሁብን የነበሩ ሰዎች እኮ ናቸው። ያ እንደማይሆን ሲያውቁ ነው አሁን እንግዲያው ይህንን አካል ይህንን የምንደግፍ አካል በምን አድርገን እንርዳው ብለው ነው ተመልሰው። እንግዲህ ፕላን ቢ ነው ይሄ፣ የፕላን ኤ ከሽፎባቸዋል አትሊስት ለጊዜው። ስለዚህ ይህንንም እንትን ውስጥ መከተት አለብን ግንዛቤ ውስጥ። የውሳኔ ሀሳቡን ያሳለፉ ሰዎች ከህወሓት ተከራካሪዎች፣ ሎቢስቲዎች ጋር ከፍተኛ ቁርኝት እንዳላቸውና የገንዘብ ድጋፍ እንደሚደረግላቸውም መረጃዎች እየወጡ መሆኑ ተጠቁሟል። የውሳኔ ሀሳቡ የኢትዮጵያን ተጨባጭ መረጃዎች ያለማከለና ለአንድ ወገን ያደላ መሆኑን ገልጸዋል። በውሳኔ ሀሳቡ የተካተቱ ሀሳቦች ሚዛናዊ ያልሆኑ፣ በስሜታዊነት ከህወሓት ጋር ባለ ወዳጅነት የተዘጋጀ መሆኑን አስረድተዋል። ያሳዩት በእነዚህ የኮንግሬስ አባላቶች የገንዘብ ድጎማ ሁሉ ከህወሓት ደጋፊዎች እንዳገኙ አንዳንድ የወጡ እንትኖች አሉ፣ አርቲክሎች አሉ። ህወሓትን የመደገፍ አዛቢ ምንድን ነው? ይሄንን ነገር ባናደርግ እንዲህ አይነት የገንዘብ ድጎማ ማድረጋቸውን የህወሓት ደጋፊዎች ሁሉ ሊያጋልጡባቸው ስለሚችሉ ብዙ ፍርሃቻ አለ የሚል አርቲክል ሁሉ አንብቤያለሁ። የውሳኔ ሀሳቡ አሜሪካ ከኢትዮጵያ ጋር ያላትን ግንኙነት የሚያሻክር መሆኑን ጠቁመው የሚመሩት ምክር ቤትም የውሳኔ ሀሳቡን በመቃወም እንቅስቃሴ ጀምሯል ብለዋል። ምክር ቤቱ 10 አንቀጽ ያለው የተቃውሞ ደብዳቤ አዘጋጅቶ ለሁሉም የአሜሪካ ኮንግረስ የሴኔት አባላት መላኩን ተናግረዋል። ለ150 ሚሊዮን ህዝብ ሊደርስ የሚችል የተቃውሞ ዝርዝር መረጃም በመገናኛ ብዙሃን እንደሚሰራጭ ገልጸዋል። ጭሁኑ ማስረጃዎች እኛም ስናቀርብ ሌሎችም ሲያቀርቡ እምቢ አልሰማም ብሎ አንድ ወገንተኝነት ያለው ወይም እንዲህ አይነቱን ነገር ሰርታ አቅርብልኝ ብሎ ውል ተደርጎ የተሰራ ነገር የሚያስመስል ነው የሚመስለው። እኛ ብዙ ሂደቶች አይተናል በአቅማችን። ግን ቢሎች እንደዚህ ተደርገው አንድ ሳይድ ሆኖ የወጣ ምንም ነገር እስካሁን ድረስ እንደዚህ አይነት የሚመስል ሬዞሉሽን አይተን አናውቅም። እና ይሄ የሚያሳየው ምንድን ነው? በወዳጅነት ወይም በሌላም ጥቅምን በሚመለከት ንክክነት በቀላሉ ሊሸነፉ የሚችሉ ሰዎች ናቸው። በእንደዚህ አይነት ነገር ደግሞ ይሄ ከእንትንም ውጭ አይደለም፣ ከግምትም ውጭ ሊሆን አይገባም። ከዚህም ባሻገር የኢትዮጵያ አሜሪካውያን ዜጎች ምክር ቤትን የሚደግፉ 300,000 ሰዎች የምክር ቤት ተጠሪዎቻቸውን ጠርተው በውሳኔ ሀሳብ ዙሪያ እንዲያነጋግርና ተቋማቸውን እንዲገልጹ ስራ መጀመሩን ተናግረዋል። ኤችአር 6600 በሰሜን ኢትዮጵያ ጦርነት ተጠያቂ የሚባሉ ግለሰቦች ላይ ማዕቀብ መጣል፣ አሜሪካ ለኢትዮጵያ ድጋፍ እንዳታደርግ ማስቆምና ከሌሎች ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ ለማስቻል የተዘጋጀ ረቂቅ ነው።